በኦሮሚያ ክልል በወሮ ጉድሩ ወለጋ ዞን የአቤዶን ወረዳ ሁለት የጸጥታ ዘርፍ አደረጃጀት ኃላፊዎች በታጣቂዎች መገደላቸውን የወረዳው የፖለቲካ አደረጃጀት ጽህፈት ቤት ኃላፊ አቶ ሽመልስ ታደሰ ለአሜሪካ ድምጽ ገልጸዋል ወጀመ ነገኛ ወገና ዋጅረ ዋጅረ ነገኛ የጸጥታውን ሁኔታ ለመከታተል መስክ ወጥተው የተገደሉት የጸጥታና ደህንነት ጽፈት ቤት ኃላፊው አቶ አምሳሉ ፈቃዱ ና የሚሊሻ ጽፈት ቤት ኃላፊው አቶ ረብራ ደሩሻ ናቸው የተገደሉትም በወረዳችን በሚንቀሳቀሱ የአማራ ጽንፈኞች ነው ጥቃቱ ከተፈጸመ አንድ ሳምንት ቢያልፈውም የአካባቢው የጸጥታ ይዞታ ባለመሻሻሉ የሟቾቹን ኃላፊዎች አስክሬን አግኝቶ የቅብር ስነስርአታቸውን ለመፈጸም እንዳልተቻለ ኃላፊው አስረድተዋል አንድ ናነው ሰና አራት ሰዓት አመዩ ኮምኒ ኮኒ ዶጋራ ጋራራ ወልዋ የአካባቢው የጸጥታ ሁኔታ ዛሬም አስቸጋሪ ነው ይህ ኃይል ከተለያየ ቦታ ተሰባስቦ አሁንም በስፍራው እንዳለ ነው የሚመለከተው አካል ወደፊት መስራት ያለበት ነገር እንዳለ ሆኖ የሐላፊዎቻችንን እስካሁን ድረስ ለማግኘት አልቻልንም የአቤዶንጎሮ ወረዳ ነዋሪ እንደሆኑ የገለጹልን ሌላ ነዋሪም ታጣቂዎቹ ባለፈው ሳምንት ሰኘው ሌላ ግድያና የከብት ዝርፍ ፈጽመው እንደነበረ ተናግረዋል ከብቶችንና ፍየሎችን ዘርፈው ሲነዱ የቀበሌው ነዋሪዎች ደርሰው ሊያስጥሏቸው ሲሉ ተኩስ ከፍተው ሶስት ሰዎችን ገለዋል ከሟቾቹ አንዱ ታሪኩ አቁማ ይባላል የሌሎቹን ስም በትክክል አላውቅም ነዋሪዎቹ ተረባረበው ዘርፈው ሲነዷቸው ከነበሩት ከብቶች ገሚሱን ማስጣል ችሏል ነገር ግን ታጣቂዎቹ ወደ ጃርቴና አሙሩ የሚያቋርጡበት መንገድ አላቸው በዚያ መካከል እየተመላለሱ ነው ጉዳት የሚያደርሱት በሆሮ ጉድሩ ወለጋ ና በምስራቅ ወለጋ ዞኖች አዋሳኝ ወረዳዎች ጽንፈኞች ሲሉ በገለጿቸው ታጣቂዎች ይፈጸማል ባሉት ጥቃት ምክንያት ትምህርትና ጤናን ጨምሮ መሰረታዊ አገልግሎቶች እንደተቋረጡ ነዋሪዎች እናገራሉ። ከአንገርማዶ በሚገኝ አንድ ወረዳ የጤና ባለሙያ እንደሆነ የገለጹት ነዋሪ እንዲህ ይላሉ በጸጥታ ችግር ምክንያት አገልግሎታቸውን ያቋረጡ የወረዳው የጤና ጣቢያዎች ብዙ ናቸው ለምሳሌ በእኛ ወረዳ ሁለት የጤና ጣቢያዎች አገልግሎት እየሰጡ አይደሉም በእነሱ ስር ያሉ ሁሉም የጤና ባለሙያዎችም ለህይወታቸው ስለሰጉ ወረዳውን ለቀው ሄደዋል ይህም ማህበረሰቡ በቂና ተገቢ አገልግሎት እንዳያገኝ አድርጓል የአቤዶንጎሮ ወረዳ ፖለቲካ አደረጃጀት ጽህፈት ቤት ኃላፊ አቶ ሽምልስ ታደሰ የወረዳውን የፀጥታ ችግር ለመፍታት የጽጣው መዋቅር የበላይ አመራሮች በቅርቡ ከነዋሪው ጋር ምክክር ማድረጋቸውን ገልጸዋል ሆኖም ጽንፈኞች ሲሉ የገለጿቸውን ታጣቂዎች ጥቃት ለመቆጣጠር ብዙ ስራ እንደምትጠበቅ አመልክተዋል ጉዳዩን አስመልክቶ ከአማራ ክልል እየተሻገሩ ጥቃቱን አድርሰዋል ከተባሉ ታይሎች ምላሽ ለማግኘት ተደጋጋሚ ሙከራ ብናደርግም ለጊዜው አልተሳካም የአቤዶን ጎሮ ወረዳ ነዋሪ ከሆኑ የአማራ ተወላጆችን መረጃ ለማግኘት በእጅ ስልካቸው ላይ በተደጋጋሚ እየደውልን ሙከራ ብናደርግም ባለመስራቱ አልተሳካም ይሁንና በተመሳሳይ ጉዳይ ቀደም ሲል ሊያናገር ናቸው የአካባቢው ነዋሪዎች በየጊዜው በማንነታቸው በድል እንደምፈጸምባቸውና የሚደርስላቸው አካል እንደሌለ ጠቅሰው ተደራጅተው ሲከላከሉ ደግሞ ጽንፈኞች እንባላለን ሲሉ ምላሽ መስጠታቸው አይዘናጋም የአማራ ህዝባዊ ግንባር የውጭ ድጋፍ ሰጪ ግብራኤል ቃል አቀባይ እንደሆኑ የገለጹና መቀመጫቸውን በዋሽንግተን ዲሲ ያደረጉት አቶ ኦመር ሽፋ በበኩላቸው የአማራ ተወላጆች ጥቃት ይደርስባቸዋል እንጂ ጥቃት ያደርሳሉ የሚል እምነት እንደሌላቸው ቀደም ሲል ለቪኦኤ መናገራቸው ይታወሳል ለአሜሪካ ድምጽ ገልሞ ዳዊት ሸዋ ዞን አዳማ